ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላም ከእናንተ ጋር እንደሚኖር ተስፋ እናደርጋለን፣ እንዲሆንላችሁም እንመኛለን። በዛሬ ቪዲዮችን ደግሞ አንድ ሀሳብ ይዘንላችሁ መጥተናል። ሀሳባችንን ወደ እናንተ ከማቅረባችን በፊት አንድ እንግዳ አስተዋውቃችኋለሁ። የአብጸጋ ይባላል። የአብጸጋ እንግዲህ የመቋደሻ ቲዩብ ቻናል ላይ የሚሰራ እና ለእናንተ ብዙ የሚጠቅሙ መረጃዎችን ወደ እናንተ ለማድረስ የሚተጋ ውድ ወንድማችን ነው። እንግዲህ እኔ ይሄን ያልካልኩ፣ አንተ ደግሞ እስቲ ለተመልካቾቻችን ራስህን ብታስተዋውቃቸው። ሙዳይ ቲቪ በጣም አመሰግናለሁኝ። ቻናሌ አዲስ ነው፣ ግን ብዙ ሀሳቦችን ለመዳሰስ እቅድ ይዞ እየሰራ ያለ ቻናል ነው ያለኝ እና ሙዳይ ቲቪ ላይ ተጋብዤ ለማስተዋወቅ እድሉን በማግኘቴ በጣም አመሰግናለሁኝ። እንግዲህ መቋደሻ ማለት መቋደስ ማለት መጋራት መካፈል ማለት ነው። እኛም ደግሞ በመቋደሻ ሊንክ መልካም መልካሙን ለተመልካቾች እናጋራለን እናካፍልበታለን። ስለዚህ የቲዩባችን ቤተሰብ እንዲሆኑ እንጋብዛለን። መልካም። እንግዲህ ቀደም ብሎ እሱ እንደተናገረው ገብታችሁ እሱ የሰራው መልካም ስራዎች ለእናንተ ይጠቅማል ብሎ ያሰበውን ነገር ጎብኝታችሁ ሀሳብና አስተያየት ልክ ሙዳይ ላይ እንደምታደርጉት እንደምትሰጡ ሰፋ በማድረግ አሁን ወደ ዛሬ መጣንበት ርዕስ እናልፋለን። የአብጸጋ እንግዲህ ዛሬ የመጣ ነው በፍቅር ለመጀመር ስናስብ፣ ጓደኛ ለመያዝ ስናስብ፣ የመጀመሪያ ግንኙነት ወቅት ወይም ደግሞ የመጀመሪያ ፍቅረኛችንን ቀጥረን ባገኝንበት ወቅት ምን አይነት ንግግሮች ማድረግ አለብን፣ በሌላ አነጋገር ደግሞ ምን ማድረግ የለብንም፣ እንዲሁም አንድ ሁለት ብለን ሶስት ያን ከተገናኘን በኋላ ደግሞ ግራጁዋሊ ቀስ በቀስ ወደ ፍቅር ውስጥ ከገባን በኋላ እስከ ትዳር ባለው ጊዜ ምን አይነት ነገሮች ላይ ብናወራ መልካም የሚለው ነገር ላይ ወደ እነሱ እናደርሳቸዋለን። የዚህ ቪዲዮ ዋና ዓላማ ምንድን ነው? ሪሌሽንሽፕ ወይም ደግሞ ጥንድ ለመሆን አስበን መጀመሪያ ላይ ማውራት ያለብን ነገሮች አሉ፣ በኋላ ላይ ደግሞ ማውራት ያለብን ነገሮች አሉ። መቼ ምን እንጠብቅ ማለት ነው፣ መቼ ምን ማውራት አለብን ምን ማውራት የለብንም የሚለው ላይ እና ትክክለኛ የሆነ ሪሌሽንሽፕ ለማምጣት ምን ማድረግ አለብን ለሚለው እሱን ሀሳብ ለማቅረብ እና ተመልካቾቻችንም ደግሞ እዚህ ላይ የራሳቸውን ተሞክረው ከዚህ ቀደም ሲያደርጉት እንደነበረው ከስር ይጽፉልናል። እንግዲህ የኛ ሀሳባችንን እናቅርብላቸው። እስቲ የመጀመሪያ የፍቅር ቀጠሮ ላይ ጥንዶች ወይም ፍቅረኛሞች ምን ቢያደርጉ ይመከራል የሚለው እስቲ አንተ ስሜትና ሀሳብ ገለጽልን። እንግዲህ ፍቅር በመጀመሪያ ፍቅር የሚባለውን ሀሳብ ስንመለከተው አይምሯችን ውስጥ ሁለት ክፍል አለ፣ ሰብኮንሽስ ማይንድ እና ኮንሽስ ማይንድ የሚባለው። ሰብኮንሽስ ማይንድ የሚባለው በብዛት በስሜት ነው የሚመራው። እዛ ስሜት ውስጥ ደግሞ እንድንገባ የሚያደርገን ዋነኛው መንገድ የምናወራቸው ንግግሮች ናቸው፣ የምናሳልፋቸው ጊዜያቶች ናቸው። ስለዚህ የመጀመሪያው ቀን ወደዛ ነገሮች ለመግባት ነው። ፍቅር በሰብኮንሽስ ማይንድ ነው የሚመራው ካልን ወደዚያ ነገር ውስጥ ለመግባት ደግሞ ምን ማውራት እንዳለብን ማወቅ መቻል አለብን። ለምሳሌ የመጀመሪያ ቀን ቀጠራት ወይም ቀጠራችሁ፣ ለምሳሌ ስለመጣበት አጋጣሚ መንገድ ላይ ስላጋጠመው ነገርና ብታይ እኮ ታክሲ እንደዚህ አድርጎኝ ግን በጣም ምናምን እያለ ቀለል አድርጎት ስለ ወይዘሩ ሊያወራ ይችላል። ቀለል አድርጎ ጀምሮ በተለይም ደግሞ ሳቅ ሊፈጥሩ የሚችሉ ነገሮችን ቢያወራ ይመከራል። በደንብ ምናልባት ምሳ ከበሉ በኋላ ሊሆን ይችላል፣ እራት ከበሉ በኋላ ሊሆን ይችላል። ቅጽል ስም እየተሰጣጡ ቀልዶችን እየተመለከቱ የቪዲዮ ቀልዶችን ምናምን ነገር እርስ በርስ የሚስቅ የሆነ ደስታን የሚፈጥር ጊዜ ማሳለፍ ነው ያለባቸው እንጂ በተለይም ደግሞ ይሄ ልክ ስናስበው የሚጨንቁን የህይወት ፋክቶች አሉ። ስለነዛ ጉዳዮች በምንም ታምር በመጀመሪያው የግንኙነት ጊዜ መነሳት የለበትም። ሌላው እንግዲህ አምቢሽየስ ሲሆኑ ቢኖረኝ ብለን የምታስባቸው ነገሮች አሉ። ምክንያቱም ኦልሬዲ ኦቶ ፓይለት ላይ ቁጭ ብላል። ሰብኮንሽስ ማይንድ አንተ እያዘዝከው ሳይሆን ራሱ እንደሄድ ነው የተፈለገው። ቢኖርህ እያልክ የምታስባቸው ለምሳሌ 1,000,000 ብር ቢኖርሽ ምን ታደርጊያለሽ? ለመኖር 1 ወር ቢቀርህ ምን ታደርግልኛለህ ወይም ምን ታደርጋለህ? በቃ ከኖርማሉ ህይወትህ ወጥተህ ሌላ አዲስ ህይወት ውስጥ እንደመግባት ነው እና ያንን የሚያመጣው የምናወራቸው ነገሮች ናቸው። የምናወራቸው እርሶች በዚህ ዙሪያ ቢሆኑ ይመረጣሉ እና በተለይም ደግሞ የሚያሳዝኑ ነገሮች፣ ቅድም እንዳልኩት የሚከብዱ ነገሮችን ባናነሳ ይመከራል። መልካም። እንግዲህ አንተ የመጀመሪያ ግንኙነት ላይ ምን ማድረግ እንዳለባቸው ነግረሃል። እኔ ደግሞ
ልክ በተገናኙ የመጀመሪያ ቀን ወይም ደግሞ የመጀመሪያ ቀጠሯቸው ላይ ምን ማድረግ እንደባቸው የሚለው ነገር ደግሞ የተወሰነ ሐሳቦች ላክል። ለምሳሌ አንድ ሴት የመጀመሪያ ቀን ያገኛት ቀን ይቀጠርካት ቀን ስለ ፖለቲካ መታወራት ከሆነ በተለይ የሀገራችን ያው ፖለቲካ ሁኔታ ይታወቃል። ያው ፍቅር ደግሞ ከየትኛውም ሰዎች ያገናኛል። ከየትኛውም ብሔር የትኛውም ቀለም ያላቸው ሰዎች ይሁን ኢቭን ከዛም አልፎ የትኛውም የተለያዩ ሃይማኖት ያላቸው ሰዎች ሁሉ ያገናኛል። ስለዚህ ስለ ፖለቲካው እናንተ የተለያዩ ብሔር ሊሆን ብትሆኑ ማንም ሰው ያው ይታወቃል ኢትዮጵያ ውስጥ ያለውን ነገር ስለ ብሔሩ ሲወራ ሁሉም የኔነት ስሜት ስላለው ያ ነገር በመጀመሪያ ቀን ማውራታችሁ የበለጠ ግንኙነታችሁ እንዲሻከር ያደርገዋል ማለት ነው። ማንም ሰው በፖለቲካ የሚስማማ ሰው የለም በዛ ጉዳይ ላይ። ስለዚህ ይህን ነገር ባታወቁ። ሁለተኛ ደግሞ ከሃይማኖትን በተመለከተ ሃይማኖት እንደሚታወቀው በጣም ጠንካራና ለሰው ልጅ እጅግ በጣም ቁጥር አንድ የሚያስፈልገው ነገር ቢኖር ሃይማኖት ነው። የሰው ልጅ ካለ ሃይማኖት መኖር አይችልም፣ በተለይ የኛ ኢትዮጵያውያን ማለት ነው። ስለዚህ በሃይማኖት ላይ የተለያየ አቋም ሊኖራችሁ ይችላል። ኢቭን በአንድ ሃይማኖት ውስጥ እንኳን ሆናችሁ አንዱ በጣም አክራሪ ሊሆን ይችላል፣ አንዱ ለዘብተኛ ሊሆን ይችላል። በዚህ ጉዳይ የማትስማሙ ከሆነ ዜን የመጀመሪያ ቀሄን ማውራት መልካም አይደለም ማለት ነው። ሌላው ማውራት የሌለባቸው ብዬ የማስበው ነገር ያው ሁላችንም ከጥቂቶች በስተቀር ሁለተኛ ፍቅር ሶስተኛ ፍቅር እንጀምራለን። መጀመሪያ ሀይ ስኩል የነበረ ፍቅር አለ፣ ከዛ ደግሞ ከተመረቅን በኋላ አለ፣ ከዛ በኋላ እየቆየ እንደዚህ እናጋጥማ ያጋጥመናል። ኢቭን ሰዎች አግብተው ወልደው ሌላ ሰው እንኳን ሊያገቡ ሲፈልጉ ወደ ፍቅር ውስጥ መግባታቸው ማይቀር ነገር ነው። ስለዚህ ያለፈውን ነገር ህይወት ታሪክን አንስተን እንደዚህ ልጅ ነበረች፣ እንደዚህ አይነት መጥፎ ባህሪ ነበራት፣ እንደዚህ ነች እያልክ የመጀመሪያ ፍቅር ቀጠሮ ላይ የምታወራ ከሆነ ጥሩ ስሜት ላይ ይሰማት ይችላል ማለት ነው። ስለዚህ እህቶችም የመጀመሪያ የፍቅር ግንኙነታቸው ላይ ያለፈውን የወንድ ጓደኛቸውን ሁኔታ ባህሪ ጠቅሰው ባይወያዩ መልካም ነው የሚል ሀሳብ አለ። ከዚህ በተጨማሪ ገንዘብ በተመለከተ አሁን ብዙ ውጭ የሚገኙ እህቶቻችን ፌድ አፕ እያሉበት እየሰለችበት የመጡት ነገር ምንድነው? ወንዱ ገንዘብ ፈላጊ ሆነ። ሴቶችን የሚቀርበው ለወንድ ለገንዘብ ነው። ብዙ እህቶቻችን በዚህ ኮምፕሌን እያደረጉ መጥተዋል። ስለዚህ የመጀመሪያ የፍቅር ግንኙነት ላይ እሷ ስለ ገንዘብ ሜንሽን የምታደርግለት ከሆነ ለጥቅም ፈልጋኝ ነው የሚል አስተሳሰብ ውስጥ ይገባል። እንዚ ኦፖዚት እሱም ደግሞ ስንት ነው ደሞዝሽ፣ በየትኛው ባንክ እንደምታስቀምጪ፣ ለማን ትለያለች እያለ ያላትን የገንዘብ መጠን የሚያጣራ ከሆነ ገንዘብ ከኔ ፈልጎ መረክ የቀረበኝ የሚለው ስሜት ውስጥ ልገባ ትችላለች። ይህን ነገር ሜንሽን ባናደርገው ሌላ መጨረሻ ላይ መጥቀስ የሌለባቸው የማስበው ስለ ሴክስ ነው። ያው ቤቶቻችን እንደሚታወቀው ብዙ ወንድ መጀመሪያ ላይ ሲቻኮልባቸውና ወደ ወሲብ ውስጥ ገፋፍቶ አቻኩሎ ሲያስገባቸው አይወዱም፣ ይታወቃል ይሄ ነገር። ስለዚህ ምንድን ነው የሚፈልጉት? ፍቅር በደረጃው ሲሆን መጀመሪያ ላይ ማወቅ፣ መተዋወቅ፣ ከዛ ቀስ እያሉ መለማመድ፣ ቀስ እያሉ ያ ስሜትና ኢሞሽን ነው ወደ ወሲብ ሊወስዳቸው ይችላል። ኢቭን በእኛ ሃይማኖትና ካልቸር እንኳን ወሲብ ከጋብቻ በፊት አይፈቀድም። ይሄ ነገር የሆነው መቼ ነው? እንዲሁ ከመለማመድና አንዳንዴ እንደዚህ አይነት ነገሮች ይፈጠራል ከማለት አንጻር ነው እንጂ ወሲብ አይፈቀድም። ነገር ግን ስለ ወሲብ አንስተን የወሲብ ታሪክ የወሲብ ችሎታ ነው እንደዚህ አይነት ነገሮች የምታወራ ትዝብት ውስጥ ገባ እና ይህን ነገር ባይኖ ጥሩ ነው። ይሄ ነገር ለወንድ ብቻ አለም እያወራን ያለ ነው፣ ለሴቶችም ስለ ወሲብ ባያወራ። አንዳንዴ ሴት ስለ ወሲብ ስታት ወንድ በእኛ ካልቸር በተለይ በጣም ነውር ነው እንደዚህ አይነት ነገር ታቦ ስለሆነ ሴት ልጅ ይህን ነገር ማውራት የለባትም የሚል ሀሳብ አለ። እስቲ አንተ ወደ ሪሌሽንሽፕ ውስጥ ከገባን በኋላ ወይም ደግሞ ከመጀመሪያ ከሁለተኛ እና ከሶስተኛ ቀጠሮ በኋላ እና ከተገናኙ በኋላ ምን ነገሮች ላይ ቢያወሩ መልካም ነው? አሁን ከጠቀስናቸው ቀጥሎ ያለው ስቴፕ ምን ይመስላል የሚለውን ሀሳብ እንሰጣለን። መልካም፣ ወደዛ ማለፍ እንችላለን። ከዛ ፊት ግን ለመጀመሪያ ያህል ለምሳሌ ወንዶች የመጀመሪያ ግንኙነት ቀናቸው ላይ ስለ ስራቸው ባያወሩ ይመረጣል። በጣም ቢዚ ሆኜ እኮ እንደዚህ እዚህ እጅ እዚህ ረጅሙን ሰዓት በስራና በወሬ የሚጨርሱት ከሆነ የመሰላቸት ባህሪ ልታሳይ ትችላለች፣ ማድረግ የለባቸው ላይ ማለት ነው። በተጨማሪም ደግሞ ለምሳሌ አጫጭር ጥያቄዎችን ባይጠያየቁ ይመረጣል። ለምሳሌ ስንት ወንድም አለ፣ ስንት ሴት አለች ምናምን፣ እንደዚህ እንደዚህ መልሱ ሊሆን የሚችለው ትንንሽ አጫጭር ነው እና ያ የቆይተውን ጊዜ ያሳጥረው። ስለዚህ እንደዚህ ነገሮች አይመከሩም። ለማንኛውም ግን የመጀመሪያ ግንኙነት የሚያመራው ወደ ቀጣይ የግንኙነት ጊዜያቶች ስለሆነ እነዛ ጊዜያቶች ላይ ደግሞ ምን ማውራት አለባቸው? አሁን ስቴፑን እየጠበቀ ነው መሄድ ያለበት።
ስለዚህ እዚህ ጊዜ ላይ ምን መወራት አለበት? ስለ ወደፊት ህይወታቸው በደንብ መነጋገር ማውራት አለባቸው። እዚህ ላይ ሲነሳ ለምሳሌ ስለ ትዳር ሲነሳ ብዙ ሰዎች አለመግባባት ይገባሉ። ግን አለመግባባት መግባታቸው ተፈጥሯዊ ነው። አንዱ ዝግጁ ሊሆን ይችላል፣ አንዱ ዝግጁ ላይሆን ይችላል። ግን ማውራቱ ላይ ግን ምንም ክፋት የለውም። ዋናው ነገር ተወያይቶ ወደ አንድ መስመር መሄዱ ነው። በተረፈ የወደፊት ግንኙነታቸው ወደ ትዳር ነው እና የሚያመራው ያለፈ ግንኙነታቸው እሱ ከማን ጋር ነበረ ምን አሳልፏል ና የሚለው ነገር በደንብ መታወቅ መቻል አለበት። ምክንያቱም በኋላ ወደ ትዳር ከገቡ በኋላ ያ ያለፈ ታሪካቸው መጥቶ ሊበጠብጣቸው ይችላል። ስለዚህ በደንብ እርስ በርስ መተዋወቅ መቻል አለባቸው። መጠናናት የሚባለው እዚህ ጋር። ሌላው ስለ ባህሪዎቻቸው በደንብ ማውራት መቻል አለባቸው። እሱ ምን የሚወደው ነገር አለ፣ የሚጠላው ነገር፣ እሷ በደንብ መጠናናት አለባቸው እዚህ ጋር ማለት ነው። ሌላው ስለ ስራዎቻቸው መወያየት አለባቸው። ስራ አጋጣሚ ያሳለፏቸው ቀኖች፣ ስለ እነሱ ነገሮች በየጊዜው ሲገናኙ ቢያወሩ መሆኑ ያቀራረባቸዋል። ሌላው በጣም የሚያሳዝኑ የሚያስደስቱ ስሜት የሚሰጡ ነገሮች ላይ መወያየት ማለትም እርዳታ መጠየቅ ሊሆን ይችላል። ለምሳሌ በጣም አዝና ተናዳ ምን ባረግ ይሻለኛል ብትለው በሁለቱ መሀል ያለውን ግንኙነት ያቀርበዋል። ስለዚህ እንደዚህ ቢያደርጉ ይመከራል ነው። አብረው ጊዜ ቢያሳለፉ፣ ፊልሞችን ቢያዩ፣ ስፖርት የሚወድ ከሆነ አብረው ስታዲየም ልትገባ ትችላለች፣ ፊልም ሊያዩ ይችላሉ አብረው። እንደዚህ አይነት ነገሮችን ጊዜዎችን ቢያሳልፉ ሞር የተሻለ የፍቅር ጊዜ ማሳለፍ ይችላሉ ብዬ አምናለሁ። መልካም። እኔ እንግዲህ እዚህ ላይ የምጨምረው ነገር ምንድን ነው፣ በግንኙነት ውስጥ እያሉ በተለይም ደግሞ እስከ ጋብቻ ጊዜ ድረስ ስለ ወደፊት ምን ማድረግ እንደሚፈልጉ ማንኛችንም በዚህ ዓለም ላይ ሲኖር የራሳችን የሆነ አላማ ነው ማሳካት የምንፈልገው። ለምሳሌ እህቶቻችን በዚህ በሶስት ዓመት ውስጥ በአራት በአምስት ዓመት ውስጥ ከዚህ በተጨማሪ እንግዲህ የሰው ልጅ ወደ ትዳር ውስጥ ሲገባና ትዳር ውስጥ ለመቆየት ሲያስብ የትዳር ዋና ትልቁ ዓላማ አንዱ ራስን መተካት ነው፣ ልጅ መውለድ ነው። ስለዚህ ልጅ ላይ ያላቸው አቋሙ መታወቅ መቻል አለበት። ይሄን ነገር ቀድሞ አሁን መወያየት ያለባቸው ማለት ነው። ምክንያቱም ልጅ የማይፈልግ ሰው በነገራችን ላይ አለ። በተለይ ያው መውለድ እንትን የማይፈልጉ ወይ ደግሞ እሱ ሁለተኛ ፍቅረኛ ምትወቻት ሚስቱ ነው ትቻለች፣ ሌላ ልጅ ካለው ከዚህ ቀደም አሁን ልጅ ላይፈልግ ይችላል። እንደዚህ አይነት ኢሹዎች ላይ በደንብ መወያየት መቻል አለባቸው። ቅድም አንተ እንዳልከው ከዚህ ፊት ያሳለፉት የውጣ ውረዶች፣ የጓደኝነት፣ የፍቅር ህይወት እንዳይበጠብጣቸው ያልከው እነዚህ ነገሮች እና የልጅነት ታሪካቸው፣ ምክንያቱም ሰው ልጅ በልጅነት ያለው ነገር ነው አሁን ላለን ነገር ሼፕ አድርጎን ኢንቫይሮንመንት እና ሰው ነው ሼፕ ያደረገ ማለት ነው። ስለዚህ አንድ ሰው እንዴት ነው አስተዳደግ ብለህ ስትረዳ ያ ሰው ማን እንደሆነ በደንብ ልትረዳ ትችላለህ፣ አስተዳደጉን አይተህ ማለት ነው። ይህን ነገር ቢወያዩ ከዚህ በተጨማሪ ስለ ወሲብም ደግሞ ቢያው ነገራችን ላይ ወሲብ በጣም ወሳኝ ነገር ነው። አንዳንዴ ሰዎች ከበስተጀርባ የደበቁት ትልቅ ነገር አለ። ስለ ገንዘብ ከምናምን ተጣላን ምናምን ብለው ብዙ ነገር ሊያወሩ ይችላሉ። ነገር ግን ያው ከባህልም አንጻር ሴቶቻችንም ስለሚያፍሩ ታቦም ስለሆነ በኛ ቤተሰብ ውስጥ ነውርም ስለሆነ ስለ ወሲብ አይወራም እንጂ ብዙ ሰዎች በወሲብ ምክንያት ይጣላሉ። በተለይ ወሲብ አለመመጣጠን ወይ እሱ ፍላጎቱ ይጨምራል ወይ እሷ ይቀዘቀዘው ይችላል ወይ እሷ ደግሞ ሀይቶና እሱ ደግሞ ፍላጎት ላይ ነው ይችላል። በዚህ ጉዳይ ላይ በደንብ አሁን አጣቀው የማውራቱ ነገር የለም። እነዚህ ነገሮች ላይ ቢወያዩ ማድረጉ ነው መወያየቱ ምንም ችግር የለም። ያው ከባህላችንና ከልማቶች አንጻር ነው። ከዚህ በተጨማሪ አንዳንዴ ከህግ ነገር አንጻር ጋር ለምሳሌ አሁን ያጋጠመኝ ከዚህ ፊት ነገር ምንድን ነው ሀብት ጋር የተያያዘ ነገሮች ከመጋባታቸው በፊት እና ፍቅር ውስጥ እያሉ ከሀብት ጋር ያላቸውን ነገር በደንብ ማጣራት ህጋዊነት ማለት ነው። በኋላ ከገቡ በኋላ አንዳንዴ የተፋቀሩ የማይመስል ሲጣሉ ማለት ነው። ስለዚህ እዚህ ነገር ላይ ጥንቃቄ ቢያደርጉ የሚል ሀሳብ አለ። የሚያስጨንቃቸውን ጉዳዮች በህይወታቸው ማንኛቸውም ሰው በመሆናችን እንጨነቃለን። እነዛን ነገሮች በደንብ ለይተን ማወቅ አለብን የሚል አለ። እዚህ ላይ ሀሳብ ውስጥ ያለ የምንጨምረው ካለ ይህን ይመስላል። ዋናው ነገር ይሄ ልክ እንደ መነሻ ፖይንት ነው እንጂ እንደየሰዎቹ ባህሪ የሚተረጎም ነው የሚሆነው። ለምሳሌ ሳቂታ ያልሆነው ሰው ወይ ደግሞ ተጫዋች ያልሆነው ሰው በግድ ተጫወት ብሎ የሚያስገድደው የለም። ሌሎቹንም
ስታንሳ ማለት ነው። ስለዚህ እንደየ ሁኔታው እንደየ ሰዎቹ ይሄ ነገር እየተረጎመ ይሄዳል ማለት ነው። ግዴታ ይሁን ማለት አይደለም፣ ግን ዋናው ነገር ይሄ ፍሬም ነው። በዚህ ፍሬም ውስጥ መንቀሳቀስ ግን ሞር አዋጭ ያደርጋል በፍቅር ህይወት ውስጥ ለማለት ነው። የተወሰነ ፖይንትን ጨምርና የምናጠቃለው ይሆናል። እንግዲህ በመጀመሪያ ቀጠሯችሁ ወይም በመጀመሪያ ግንኙነታችሁ ላይ እና ከዛ በኋላ ላይ ቀስ በቀስ እስከ ትዳር ባለው ነገር ላይ ምን እንደምታመዋየት እንዳለብን ተወያይተናል። ግን ተወሰነች ሀሳቦች ሊጨምር፣ ብዙዎቻችን እንጨነቃለን። በተለይም ደግሞ በሪሌሽንሽፕ ላይ እየተጓዝን እያለ በመጀመሪያ ፍቅር ግንኙነት እዚህ ላይ ጥንቃቄ ማለት መጨነቅ የለብንም። አንዳንዴ ኦቨርቲንኪንግ የምንለው ራሳችንን በጣም ነገ ለምሳሌ ለምታገኛት የመጀመሪያ ፍቅር ቀጠሮ ቢሆን ዛሬ እየተጨነቅ የምታድር ከሆነ እንቅልፍ የሚነሳ ከሆነ ዴን ነገ እሷን ስታገኛት አንዳንዴ ልትፈዝም እንችላለን። መጨነቅ የለብንም፣ ፈታ ነው። እህቶቻችን ላይ የተመለከትነው ነገር ደግሞ ምንድነው? በጣም አብዝቶ የመጨነቅ ለምሳሌ ልብስ አለባበስ፣ ምን ልበስ፣ ሁለት ሶስት ቀን መፍጀት ማለት ነው። ይሄ ነገር ጥሩ አይደለም በነገራችን ላይ። ምክንያቱም አን የተመለከትኩት ነገር ምንድነው? ለምሳሌ ሂል ጫማ በጣም የሚያጨናንቅ ሂል ጫማ አለ። ትልቅ መዝናኛ ውስጥ ወይም ሆቴል ውስጥ ተቀጣጥረው አንዳንዴ እግሯ ኮንፎርት እንትን የሚላት ነገር አጨቀሚ ሳለ፣ አንድ ደግሞ ማመን ያለባት ነገር ሁልጊዜ እንደዛ ተውባና አምራ አያት። ሁልጊዜ በቃ እንዴት ነው ዝንጥ ብላ አልዘነጥኩም ማየት አለባበስ ካልሆነ በስተቀር በጣም በተጨነቀች ቁጥር ከማንነቷም እየረቀች ትሄዳለች። እኔም ባይደረግ መልካም ነው። ወንዶች ላይ የምንመለከተው ነገር ደግሞ ምንድን ነው? እንደውም ድሮ እኛ ወጣት ምንድን ነው ወንድ ልጅ ሴት ልጅ በጣም የሚያፈቅራት ከሆነ መናገር የሚፈራ ከሆነ በሌላ ሰው በደብዳቤ በምናምን ነው ይላል። እና እንደውም ምን ይባላል ጠጣ እናናግራት ብሎ በጣም ጠጥቶ ሰብሮ ሄዶ ሲያናግራት የበለጠ እሷን ሉዝ ነው የሚያደርጋት። ይሄ ወንድሞች ላይ መስተካከል ያለበት ነገር ነው። ከዚህ በተጨማሪ ሁሉም ነገር ቀለል ብናደርገው ፈን ቢሆን በቀልድ በጨዋታ ቢሆን ነገሮች ይሳኩልናል የሚል ሀሳብ አለኝ። እንግዲህ የዛሬ ሀሳባችን ይህ ይመስላል። ቀደም ብዬ እንደጠቀስኩት የአብ ጸጋ የመቋደሻ ቲዩብ የሚባል አለው። ከስር ሊንክ እናስቀምጥላችኋለን። እሱ ጋር በጣም ጠቃሚ ሀሳቦች አሉ። ቫራይቲ የሀሳብ ቫራይቲ የሚኖር እሱ ጋርም ከብታችሁ የተለያዩ ፕሮግራሞቹን የሰራውን ስራ እንድትመለከቱና ሀሳብ እንድሰጡት ሰብስክራይብ እንድታደርጉ በዚህ አጋጣሚ እንጠይቃለን። ስላዳመጣችሁ እናመሰግናለን። ጉዳይ ቲቪ እኔም በጣም አመሰግናለሁ። ተመልካቾቻችንን እጅግ በጣም እናመሰግናችኋለን። መልካም ጊዜ ለእናንተ ለእህት ወንድሞቻችን እንላለን። ቴንክ ዩ።